ጤና ስጥልን ተመልካቾቻችን እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ። ሳልበ ቶሮንቶ ነገ የኢትዮጵያውያን ቀን ነው። ዛሬ ቲሸርት እና ባንዲራውን ገዝተው ዝግጅቱን ይጨርሱ። ነገ ሞቅ ደመቅ ነው። ተመልካቾቻችን እንደምን ሰንብታችኋል? የ2019 ESFN በኖርዝ አሜሪካ የሚደረገው ጨዋታ ከጁን 30 እስከ ጁላይ 7 ይካሄዳል። ታዲያ የቶሮንቶ ወጣት ተጫዋቾች ዛሬ በዚህ በሬንዴቮ ሬስቶራንት ተሰብስበው የራት ግብዣና የምሽት ፕሮግራም በማዘጋጀት ላይ ይገኛሉ። በዘንድሮ እንደተመለከትነው ከሆነ ወጣቶችና እዚህ ተወልደው ያደጉ በአብዛኛው ወደፊት ጥሩ ተጫዋች ሆናቸዋል ይወጣቸዋል የተባሉ ተጫዋቾች እዚህ ተሰብስበው ይገኛሉ። እንግዲህ ቶሮንቶ ስታርን ብርሃን ቴሌቪዥንም እንኳን ደስ አላችሁ መልካሙን እንመኛለን። ዋንጫ ይዛችሁ እንደምትመጡ አንጠራጠርም። ፕሮግራማችን ይቀጥላል። ያው ይሄንን እድል ስላገኘው ይሄን እድል ስለሰጣችሁኝ አመሰግናለሁ። በመጀመሪያ ያው ምን ኖርባት ካናዳ የራፕተርስ ቡድን ሻምፒዮን ስለሆነ ኮንግራ ማለት ፈልጋለሁ። ከዛ በማስቀጠል ያው በመካከላችን ምናከብረውና ምን ወርደው አርቲስት አበበ ባልቻ በመካከላችን ስለተገኘ ከልብ አመሰግናለሁ። ያው ከዛ በማስቀጠል ምንድነው በኮሚኒቲያችን የተሻሉ ወጣቶችን ለማፍራት ልዩነቶችን በማጥበብ የተሻለ ወንድማዊ ፍቅር እንዲኖረን በማድረግ የተሻለ ነገር በመፍጠር ከተማችንንም ኢትዮጵያዊነታችንንም አንድነታችንንም ለማስመስከር ያው ፈጣሪ ይርዳን እንመለው። ከዛ በመቀጠል እናንተ ነገ የተሻለ ቦታ ደርሳችሁ ኢትዮስታርንም ቶሮንቶንም ታስጠራላችሁ የሚል እምነት አለኝ በእኔ ውስጥ ማለት ነው። ያንን ግን እናደርገው ልብ ለልብ ስንገናኝ ካልባሌ ነገር ራሳችንን ስንጠብቅና እንደዚህ ፍቅራችሁ እንዳለ ፍቅራችሁን ስታስቀጥሉ ጥሩ ነገር ማግኘት እንችላለን። ውድድር ለማድረግ ተቃርበናል። የአንድ ሳምንት ጊዜ ነው የቀረን። እዛ ሄደን ጥሩ ከተማውንና ኮሚኒቲያችንን የሚያስጠራ ጥሩ ብቃት አሳይተን ጥሩ ውጤት አስመዝግበን ወደ ተሻለ ወደ ሊጉ ተመልሰን አምና ወርደናል። ዘንድሮ ቲሙን አውጥተን ወደ ነበረበት ቦታ ለመመለስ እግዚአብሔር በሰላም ወስዶ በሰላም ይመልሰን። ጥሩ ነገር እንሰራለን የሚል እምነት አለኝ። ሁላችሁም እንደ ታላቅ እንደ ታናሽ እኔ እንደ ታላቅ ወንድማችሁ ይሁን እኔ እንደ ታናሽ ወንድምንም አያችሁ ጥሩ ፍቅር ይኑረን። እግዚአብሔር እንዳለን ያቆየን። አገራችንን ኢትዮጵያን ሰላም ያርግልን። ያመጣባትን ማህት እግዚአብሔር ይመልስልን። ወንድሞቻችንን እህቶቻችንን እናት አባቶቻችንን እግዚአብሔር ይጠብቅልን። ምንኖርባት ምድረ ካናዳን እና አገራችን ኢትዮጵያን እግዚአብሔር እቅፍ ድግፍ አድርጎ ይጠብቅልን። ስለሰጣችሁኝ እድል በጣም አመሰግናለሁ። እዚህም ያለው ልዩነት እግዚአብሔር ያጥብብልን። ኮሚኒቲያችንን በማይሆን ነገር አገር ቤትም ያለው እዚህም ያለው ነገር በነገር እየተበታተነ ነውና እግዚአብሔር ይሰብስበን። አመሰግናለሁ።
ስሜ መሐመድ ሰይድ ይባላል። ለቡድኑ 2019 የተቀላቀልኩት አዲስ ተጫዋች ነኝ። የመሃል ሜዳ ተጫዋች ነኝ እና በዘንድሮ 2019 የኤስኤፍኤን የሚዘጋጀው ውድድር ላይ ተሳትፎ ለመሄድ የቡድኑ አባል ሆኛለሁ። ለዚህም ደስተኛ ነኝ። ቴንክ ዩ አመሰግናለሁ። ስሜ ጻድቃን በላይ ይባላለሁ። ያው መሐመድ እንዳለው አዲስ ተጫዋች ነኝ። ኤስኤፍኤን ያው የመጀመሪያው ውድድሬ ነው። ሲየን ስታተፍ ማለት ነው። ሶ አሪፍ የሆነ ውድድር ይመስለኛል እና የአጥቂ ስፍራ ተጫዋች ነኝ። ጽሁፍ ድንቅ ለዓለም እባላለሁ። በኢትዮ ስታር ለ2019 ዓመተ ምህረት ለሚደረገው የአትላንታ ፌስቲቫል ላይ ቲሙን ያው ተቀላቅዬ አብሬ ለመሄድ የተዘጋጀው ነኝ። ስሜ ዩኤል ኪድ ዩኤል ጸጋ ይባላለሁ። የኤስኤፍኤን 2019 ላይ በሚካሄደው ጨዋታ ለመሳተፍ እንግዲህ ትሬሊንግ ላይ ነን። ዛሬ የሽኝ ፕሮግራም ላይ ነን እና በአጥቂ ቦታ ላይ ጫወታለሁ። እንግዲህ መልካም እድል ለቲሙ እመኛለሁ። ከቲሙ ወጣት ሆኜ ነኝ። 16 ዓመት ወደ 17 ጌትኩ ነው እና ጥሩ እንደሚሆነው አትላንታ ላይ ጥሩ እንደሚሆነው ሚድፊልድ ነኝ ጥሩ እንደሚሆን ወሰን። ስሜ ነብዩ ኤልያስ ይባላል። መጫወቶ ስፍራ ተከላካይ ወይም መሃል አማካኝ እና አሁን አትላንታ በሚካሄደው ውድድር ጥሩ ውጤት ለማምጣት ቲማችን ቶሮንቶን ወክለን ነው የምንሄደው እና ጥሩ ውጤት ለማምጣት እናስባለን፣ ተስፋ እናደርጋለን። ስሜ አሞና ተስፋ ይባላል። በዚህ ቦሎስ 19 ለሚካሄደው ውድድር አትላንታ ላይ ተገኛላችሁ። እንግዲህ ለተሚቶች መልካም ቶርናመንት ላሉ ቴንክ ዩ። ስሜ አቤል አብታም ይባላል። ለኢትዮ ስታር በአጥቂ ቦታ ላይ ነው የምጫወተው እና አሁንም ለ2019 ውድድሩ በደንብ እየተዘጋጀን ነው እና ከእግዚአብሔር ጋር በቃ ጥሩ ውጤት እናመጣለን ላለሁ። My name is Nathan Morku. I play for Toronto Ethio Star. We're going to go to Atlanta and we're going to win. ስሜ አሌክሳንደር በር ይባላሉ። የምጫወትበት ቦታ ተከላካይ ወይም ራይስ ባክ ነው የምጫወተው። እዛ አትላንታ ላይ የሚደረገው እንትን ደግሞ ጥሩ ዝግጅት ላይ እናደርጋለን ብለን እናስባለን። ቴንክ ዩ። ስሜ ሮቤል ይባላሉ። ለቶሮንቶ ወክዬ በአትላንታ የሚካሄደውን እግር ኳስ ወክለን ውጤት እንድናመጣ በደንብ እየሰራን ነው። ሆፕፉሊ ውጤቱም ልናመጣ ፕራሚስ እንገባለን። ስሜ ስቲፋኖስ ተስፋዬ ይባላል እና በአትላንታው በሚካሄደው ጨዋታ ጥሩ ድል እንደምናመጣ ተስፋ አረጋለሁ። እሺ ስሜ ምትኩ ይባላለሁ። ሶ ስለዛ አም ሹር ዳት ዊ ጎና ዊን ዘ ካፕ አንድ ዊ ጎና ብሪንግ ኢት ባክ ሆም። ሶ thank you for coming everyone. በጣም አመሰግናለሁ ስለመጣችሁ። የምንሄደው ለውጤት ነው። ውጤት ይዘን እንደምንመጣ እርግጠኛ ነኝ። ምናልባት
እኛ እድለኛ ያደረገን አንደኛው ነገር ቢኖር አሸናፊ ግርማን በመሃላችን ኮች እንዲያረገን ቲማችንን በመቀበሉ ነው። እና ባለፈው ላደረገው ጥረትም ውጤት ያሳየ ይመስላል። በርግጠኝነትም ውጤት ይዘን መጣለን ብለን እናስባለን። የኛ ቲም የኮር ፕሪንሲፕሉ ዋናው የተነሳንበት አላማ ህፃናቶችን ከተለያዩ አልባሌ ነገሮች አንስቶ ጥሩ ቦታ እንዲደርሱ ማድረግ አንድ፣ ሁለተኛ በትምህርት እዚህ ቲም ውስጥ ለመግባት እዚህ ቲም ውስጥ ሜምበር ሆኖ ተጫዋች ሆኖ ለመቀጠል ካስፈለገ እኔ በመሪነቴ በቲም መሪነቴ ምለው ነው፣ ተማሪ ካልሆናችሁ ወይንም ሰራተኛ ካልሆናችሁ አትምጡ። መስራት ወይ መማር አለባችሁ። መማር ደግሞ ውጤቱ ወደፊት ስለሚታይ እዚህ ሀገር ካልተማርን ምንም ጥቅም ስለሌለን የተማራችሁ ትምህርታችሁን የምትጎብዙበትን መንገድ መፈለግ ነው። እኛ የቲሙ መሪዎች የሚያስፈልጋችሁን ነገር በትምህርት ቤትም በኳስ ብቻ አይደለም በትምህርት ቤትም ልናገዛችሁ ሬዲ ነን። ስለዚህ የሚያስፈልጋችሁን ጠይቁን፣ በሰዓቱ ተገኙ፣ ዲሲፕሊን ይኑራችሁ፣ የኳስ ዲሲፕሊን፣ የስፖርት ዲሲፕሊን፣ ከዛ በኋላ ፕሮዳክቲቭ ሜምበር ኦፍ ሶሳይቲ ሆናችሁ ይህንን ሀገር የምታገዙበትን መንገድ ኢትዮጵያ ተመልሳችሁ ኢትዮጵያ ልትጠቅሙበት የምትችሉበትን የትምህርት አቋም ይዛችሁ እንድትገኙ ነው የምንመኘው። የሚያስፈልጋችሁን ጠይቁን። አመሰግናለሁ። ኦኬ፣ እኔ መልእክቴ ለቤተሰቦች ለአባትና ለእናቶች ወይንም ለአጎቶች፣ ጥሩ ጥሩ ልጆች አሏችሁ፣ ጥሩ ጥሩ ታዳጊ ልጆች አሏችሁ። እነሱ ልጆች በስፖርት ታንጸው ይህንንም ሀገር ኢትዮጵያንም እንዲረዱ ማድረግ የምትፈልጉ ከሆነ ልጆቻችሁን ይዛችሁ ስፖርት ሜዳ እንድትገኙ እንጠይቃለን። የሚያስፈልገውን ነገር በኢንፎርሜሽን ደረጃ ወይንም ደግሞ በማስጠናትም ደረጃ ካስፈለገ እኛ አለን። ልጆቻችሁን ማስጠናት እንችላለን። ልጆቻችሁን መጽሐፍ ፕሮቫይድ ማድረግ እንችላለን። የሚያስፈልጋችሁን ነገር መርዳት እንችላለን። ልጆቻችሁን ይዛችሁልን ኑ። እኛ የስፖርት ቲም ነን፣ ሌላ ነገር ውስጥ የምንገባ አይደለንም። ስለዚህ አዘ ስፖርት ቲም ልጆቻችሁን በስፖርት አንጸን ማደግ ካለብን በትምህርት ማደግ አለባቸው ብለን ስለምናምን ሁለቱም አብሮ የሚሄድ ነገር ነው ብለን ስለምናምን ነውና ይዛችሁልን ኑ ባይ ነኝ። አዎ፣ ይሄ የኢትዮጵያኖች ክለብ ነው። ማንኛውም ኢትዮጵያዊ በማንኛውም እድሜ ያለ ሰው መጥቶ መመዝገብ ይችላል። ማንኛውም ኢትዮጵያዊ ብቃት አለኝ ብሎ ካለ መጥቶ ትሬኒንግ መስራት ይችላል። ለቲሙ ተመራጭ መሆንና ለመሆን የሚወስነው ኮቹ ነው። ከዛ በተረፈ ግን ይሄ ቲም ለማናቸውም ክፍት ነው። ሜምበርሺፕ ለማንም ሰው ክፍት ነው። ሪስትሪክሽን የለውም። ይህንን የምታዳምጡ በሙሉ ሜምበርሺፕ ሙሉና የቲሙን የወደፊት የምናድግበትን መንገድ እየተወያየን እንድናድግ፣ ቅሬታ ኑሯችሁ ከዚህ በፊት አክሮፋችሁ የሄዳችሁም ካላችሁ እባካችሁ ኑ፣ በራችን ክፍት ነው። በተጫዋችነት የምታገለግሉ በተጫዋችነት፣ በኮሚቴነት የምታገለግሉ በኮሚቴነት፣ በረዳትነት የምታገለግሉ በረዳትነት፣ ስለምንፈልግ የሰው የማንፓወር ስለምንፈልግ ኑልን። ካስቀየምናችሁ ይቅርታ እንጠይቃለን። ለማንኛውም ኑ፣ ኑና ይቅርታ ተጠያይቀን ዲስከስ እያደረግን እንሂድ። የማናስተካክለው ነገር የለም ባይ ነኝ። በዚህ አጋጣሚ አበበ በመሀላችን ስለተገኘ በጣም አመሰግናለሁ። በትምህርቱ አመሰግናለሁ። ታንክ ዩ ጋይስ። በዚህ ላይ መጨመር የምንፈልገው ባለፉት በኮሚቴነት ሲያገለግሉን የነበሩት አቶ ሱራፌል መንግስቱ፣ አቶ ስንታየው ገብረስላሴ፣ አቶ ዳዊት ተስፋዬ በሙሉ በጣም ነው የምናመሰግነው። ይህንን ቲም እዚህ እንዲደርስ ያደረጉት ሰዎች ናቸው። ይህንን ቲም ያለነሱ እዚህ አይደርስም ነበረ ብዬ አምናለሁ በራሴ በግሌ። በእርግጠኝነትም አሳይተዋል። ከኪሳቸው እያወጡ ጊዜያቸውን እያቃጠሉ ስራቸውን አቁመው ከኛ ጋር እየተንከራተቱ ቲማችን እዚህ እንዲደርስ አድርገዋል እና ምስጋና እንዲደርሳቸው እፈልጋለሁ። በቲማችን ስም እናመሰግናለን። ፉትቦል መጀመሪያ እንደ ማንኛውም ለእናንተ ጎረምሳ ሆኜ ተማሪ ቤት ከተጫወትኩ በኋላ ምናልባት እንዲዞሬ ስመለከት
ካምቦሎጆ ሲባል ሜዳ ከገቡት ሰዎች አንዱ ነኝ ብዬ አስባለሁ። አዲስ አበባ ስታዲየም የዛን ጊዜ ጨዋታ አይቻለሁ። ፉትቦል የእናንተ ዝማያችሁ ወጣቶች እድሜ ጨዋታ ነው ሲጀመር። ማንነታችሁን የምትገልጹበት የእያንዳንዳችሁን ኢንዲቪጁዋል ስኪል የምታሳዩበት፣ ከዛ በተረፈ ደግሞ አንድ ሆናችሁ ለአንድ ጎል የምታስቡበት ምክንያት ቢኖር ፉትቦል ነው። ያ ትልቅ ነገር ነው። It's nice to be young. Enjoy it. እውነቴን ነው የምላችሁ። Work hard, of course. ከዛ በተረፈ ግን በምንም አይነት ማሸነፍን የመሰለ የሚጣፍጥ ነገር ስለሌለ አሸንፉ ግዴላችሁ። እና እዚህ ከተማ የመጣሁት ያለፈው አርብ ነው። ስመጣ ሐሙስ ነው የመጣሁት። አዎ፣ ከጀርመን ሀገር ስመጣ ይሄ ባስኬትቦል አለ። ባስኬትቦል እጫወት ነበር ነው ለዩኒቨርሲቲ ምጫወት አለ ለናሽናል ቲሙም ግን ልብ ስላልነበረኝ በደንብ አልተመረጠም። ልብ ይፈልጋል እግር ኳስም ለእንትም እና ስገባ ግን አይ እንደው እነዚህ ሰዎች እንዳልሸቀባቸው አልኩኝ። የባዱ ከዛ አሸነፉ። ሲያሸንፉ ጨዋታው ሙሉ ቁጭ ብዬ ነው ያየሁት። ለዚህ ነው ማንም ስለማይገዛልኝ በራሴ ፍራንክ ነው ይሄንንም የገዛሁት። አሁን እና ለሸገር ስፖርት ሸገር ቢባል ሬዲዮ ጣቢያ አለ አዲስ አበባ፣ ባለቤቴ ነች ራን የምታደርገውና ለዛ ሁሉ ዘግቤያለሁ ከዚህ ሆኜ ስለ ቲሙ። እና አንድ ወዳጄ እግረ ወርቅ ነህ ብሎኛል። ስላሽ እናንተም ላይ እንዲሰራ እግዚአብሔር ይቀናኝ። እንግዲህ እና እግረ ወርቅ እንደሆነ ታንኪ አመሰግናለሁ። ሲሳይ ወዳጄም እንደ ሜንቶሬም ነው። አሼም አንተ ከመጣ በኋላ በእውነቱ በጣም እድለኞች ነን በብዙ መልኩ። አቤም በአጋጣሚ መካከላችን ስለተገኘ ደስ ይላል። ብርሃን ቴሌቪዥን ይጨብጨብለት። በጣም ብሬ ይጨብጨብለት። በጣም ብርሃን ቴሌቪዥን ኦልዌይስ የኢትዮጵያ ጉዳይ አለ በተባለበት ቦታ ሁሉ ካሜራውን ተሸክሞ ልጆች አሉት ቤተሰብ አሉት፣ ግን ይኸው መካከላችን ተገኝቶ ቤተ ክርስቲያን ነው ተቃውሞ ሰልፍ ነው አብይ አህመድ ነው እና በጣም ቆንጆ። እንዲሁም ራንዲ ቡ ሬስቶራንት ኦልዌይስ አጋራችን ናቸው። ባንቺን አጨብጭቡለት በደንብ አድርጋችሁ። ከዛ በተረፈ ያው በተለይ ወጣቶቹ እንግዲህ እንደኛ እንዳትሆኑ ሲስ እንዳለው አይ ቲንክ በትምህርትም በሌላውም መስክ በሁሉም ሰክሰስፉል መሆን አለብን። በእኔ በኩል እንግዲህ ደስ ይለኛል፣ እንጆይ አድርገዋለሁ እንደዚህ አይነት ጉዳዮች ላይ እና የሚያስፈልገውን ነገር ሁሉ በትጥቅም በስንቅም የምንችለው ሁሉ እናደርጋለን። ቅድም ይጨበጨብልኛል ብዬ ነበረ ሲስረሳው መሰለኝ። አይ ዶንት ኖ ትጥቅ ገዝተናል እና በሚቀጥለው ሰኞ ይመጣል። ሰኞ ዕለት እንግዲህ እና አትላንታ ሄደን ለፈን ነው። ኦፍኮርስ ማሸነፍ ቆንጆ ነው አቤ፣ ግን ደግሞ ማሸነፍ ነሰርሊ በዋንጫ ብቻ አይገለጥም ማለት ነው። ተሳትፎ ራሱ ማሸነፍ ነው። በጣም ፈን ነው። ሃቪንግ ፈን በራሱ አይ ቲንክ እኔ እንደዛ ነው የምወስደው። አይ ዋንት ቱ ሃቭ ፈን እና እዛ ቦታ ላይ ሄደን ትልቁ ድል እሱ። በጣም ቴንክ ዩ ስለመጣችሁ ዛሬ ማታም። ያው ሰኞ ትሬኒንግ እንዳትረሱ፣ ሽኝት ቢሆንም ይሄ አላለቀም ገና። ኦኬ።